እስከ ዛሬ ማንንም ዩቲዩበር ያልነገራችሁን ሚስጥር ነው ማለት ነው መነግራችሁ። ስለዚህ እሱን ለማድረግ ምንድነው እኔ ዲስክሪፕሽን ስር ላይ ሊንኩን አስቀምጥላችኋለሁ ማለት ነው። እሱ ላይ ትገባላችሁ። እንዴት ነው ነፃ ሰብስክራይብ ማግኘት የምችለው የሚለውን እሱን አንድ ባንድ አሳያችኋለሁ ማለት ነው። ይህን ቪዲዮ በተለይ ጀማሪ የሆናችሁ ዩቲዩበሮች በጣም ስለሚጠቅማችሁ በጣም በጣም ማለት ነው ይህን ቪዲዮ ከመጀመሪያው እስከ መጨረሻው ጊዜ ሰጣችሁ ማየት አለባችሁ ማለት ነው። ምክንያቱም ነፃ ሰብስክራይብ ነው የምናገኘው ማለት ነው። አሁን ወደፊት ሳሳያችሁ እንዴት እንደሆነ ታዩታላችሁ ማለት ነው። እንግዲህ ሊንኩን ስር አስቀምጥላችኋለሁ ወይም ቴሌግራም ላይ የቴሌግራም ሊንኩን ማታች አለላችሁ ከዛ ላይ ገብታችሁ ታገኙታላችሁ ማለት ነው። ቀጥታ ስትገቡ እንደዚህ ነው የሚመጣላችሁ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እንዴት ሳይን ኢን እናደርጋለን እንዴት እንሰራለን የሚለውን መከታተል ትችላላችሁ ማለት ነው። እነሱን የገባችሁዋቸው እኛ ዛሬ የምንፈልገው ዩቲዩብ ሰብስክራይበርስ ምትሏል ነው ማለት ነው። ስለዚህ ለመጀመሪያ ጊዜ ስለሆነ ለእናንተ ለማሳየት ስለሆነ አሁን ሎጊን ወይም ሳይን አፕ ለመጀመሪያ ጊዜ ስለሆነ ሳይን አፕ ነው የምንለው ማለት ነው። ይችን ሳይን አፕ ምትሏን አረንጓዴን አንዴ እንነካለን። ኦኬ፣ ስለዚህ እንደዚህ ይመጣልናል። ለምሳሌ ዩዘር ኔም አለ፣ ኢሜል አለ፣ ፓስወርድ አለ ማለት ነው። ሶ እዚህ ጋር እናስገባለን ማለት ነው። እዚህ ላይ እናንተ የፈለጋችሁትን ዩዘር ኔም ማስገባት ትችላላችሁ ማለት ነው። እሺ፣ ለምሳሌ እኔ አንዱን ላስገባ። እንደዚህ አልኩት ማለት ነው። ኢሜይልን አስገባለሁ እዚህ ጋር ኢሜይልን፣ ፓስወርድን አስገባለሁ። እሺ ስለዚህ እንደዚህ ካረግን በኋላ ቀጣዩ ስቴፕ ምንድነው? እዚህ ጋር እንደምታዩት ሮቦት ምትላለች፣ እሷን አንድ ክሊክ እናደርጋለን ማለት ነው። እዚህ ላይ እንመርጣለን። እዚህ ጋር ትራክ ነው የሚለው ትራክተር ምን ማለት ነው? አንዱ ይሄ ነው። እሺ እንደዚህ እያደረጋችሁ እየገባችሁ ትክክል ከሆነ ራይት ያደርግላችኋል ማለት ነው። ትክክል ካልሆነ እንደገና አሁን እዚህ ላይ ራይት አድርጎልኛል ሁሉም ወልቻለሁ ማለት ነው። እዚህ ላይ የተለያዩ ነገር ነው ለእናንተ የሚያመጣላችሁ። ያጋጣሚ ሆኖ ትራክ ነው የሚለው ትሬን የተለያዩ ነገሮች ይሰጣችኋል ማለት ነው። ስለዚህ ሳይን አፕ ላለው ማለት ነው። ሳይን አፕ ይላል። ስለዚህ እዚህ ላይም ክሊክ ቱ ሎጊን ይላል። እዛ ኢሜይላችን ላይ ገብተን የተላከውን እናመጣለን ማለት ነው። እዚህ ላይ ሎጊን ብለውን ለምሳሌ እዚህ ላይ ሎጊን ልበለው ሎጊን ይላል። እዛ ይሄ ነው እንደዚህ ነው ያልኩትኝ። ከዛ ፓስወርድን አስገባለሁ ማለት ነው። እሺ ስለዚህ መጀመሪያ እዚህ ላይ አክቲቭ የተላከውን እንትን ማለት አለብኝ ማለት ነው። የተላከውን እዚህ ላይ ማየት አለብኝ። እዚህ ላይ ተልኮልኛል ላይ እያችሁት አይደለ? ስለዚህ ይህን ክሊክ አደርጋለሁ ማለት ነው። ይህን ክሊክ ሳደርግ እዚህ ላይ እንደምታዩት ኮዱ ልኮልኛል። ይህን አስገባለሁ። ቨሪፋይ ስላላረኩት ነው ቅድም እንትን ያለኝ ማለት ነው። እዚህ ላይ መግባት እችላለሁ። ይህን ክሊክ አድርጌ ስገባ ሳይን ኢን ይለኛል ማለት ነው። እሺ አሁን ሎጊን ልበለው ቨሪፋይ ስላረኩትኝ
በዩዘር ኔማችሁ ነው የምትገቡት ማለት ነው። እሺ ሎጊን ልበለው። እሺ ዩዘር ኔም እና ፓስወርድ ትክክል አይደለም እያለኝ ነው። እሺ ተሰስቻለሁ ማለት ነው። ስለዚህ እንደዚህ ነው የሚያመጣልን ማለት ነው። እዚህ ጋር እንደምታዩት እንግዲህ ይሄን ይመስላል። አሳንዲ ከሆነ ነው እናገኘው ነው ዋናው ጥያቄ። ስለዚህ እዚህ ላይ ኤርን ፖይንት ማድረግ አለ። ስለዚህ ላይ እንደምታዩት የተለያዩ ሶሻል ሚዲያዎች አሉ። እዚህ ላይ እንደምታዩት እናንተ በምትፈልጉት ቲክቶክ ማለላችሁ፣ ዌብሳይት ከፈለጋችሁ ዌብሳይታችሁ፣ ትዊተር ከፈለጋችሁ ትዊተር። ስለዚህ እኛ ሰብስክራይብ ማየት የፈለግነው ዩቲዩብ ላይ ነው እኛ የምንሰራው ማለት ነው። ቪው ከፈለጋችሁ ቪው፣ ላይክ ከፈለጋችሁ ላይክ፣ እንዲሁም ሰብስክራይብ። ስለዚህ ምን እናረጋለን? እዚህ ላይ ሰብስክራይብ ምትለዋን ክሊክ እናረጋለን ማለት ነው። ሰብስክራይብ የሚለውን ክሊክ ሳረግ እዚህ ላይ እንደምታዩት ብዙ አሉ። እንደኛ ሰብስክራይብ የሚፈልጉ ቪው የሚፈልጉ አሉ። ስለዚህ እዚህ ላይ ዩቲዩበሮች ናቸው እዚህ ላይ እንደምታዩቸው። አሁን ያለኝ ፖይንት 8 ነው። ስለዚህ አሁን ፖይንት መሰብሰብ ነው። ከሰበሰብን በኋላ ነው ኋላ ሰብስክራይብ የምንገዛው ማለት ነው። ስለዚህ አሁን እዚህ ላይ ለምሳሌ ይህን ክሊክ ላድርገው። ባለ 23 አለ፣ ባለ 20፣ ባለ 19፣ ባለ 18 አለ። ስለዚህ እሱን አንዱ ክሊክ ታደርጋላችሁ ማለት ነው። ለምሳሌ እኔ ይህን 23 የሚለውን ክሊክ ላድርገው። እሺ ስለዚህ እዚህ ላይ ሰብስክራይብ ይላል። ሌላ ከፈለው ስኪፕ ማለት ይችላል። እዚህ ላይ ስኪፕ ቢለው ሌላ ያመጣልኛል ማለት ነው። ወይ የተሻለው ወይ ያነሳ ያመጣልኛል። ስለዚህ ቅድም ያነበረው 19 ነው። ስለዚህ አሁንም ደግሞ ስኪፕ ቢለው ሌላ ነው ያመጣልኝ። ስለዚህ የተሻለውን አይተን ለምሳሌ እዚህ ላይ 33 ፖይንት ሰጣለሁ ያለ ነው። እስቲ ይሄን ልሞክረው። እስቲ ይሄን ላድርገው። እስቲ ሰብስክራይብ ብለዋለሁ ማለት ነው። እንደዚህ ካረው በኋላ ሰብስክራይብ ብለው አረንጓዴውን እነካለሁ ማለት ነው። ስለዚህ በቀጥታ ወደ ዩቲዩብ የወሰደኝ ማለት ነው። ይችን ሰብስክራይብ አደርጋለሁ ማለት ነው። ሰብስክራይብ አድርጌ ስመለስ ያንን ይሰጠኛል ማለት ነው። አሁን ሰብስክራይብ አት ይህን ይመስላል። እንደዚህ እያደረግን መጀመሪያ እንሰበስባለን ማለት ነው። አሁን የሰበሰብነው እንዴት ነው ሰብስክራይብ እንዲያደርጉን የሚችሉት የሚለውን እሱን እናያለን ማለት ነው። ስለዚህ እዚህ ጋር 8 ነው ፖይንቴ። አሁን ዙሬ እንደገና ስገባ ይሰጠኛል ማለት ነው። ስለዚህ ከዚህ ጋር እንደምታዩት ቅድም 8 ነበር፣ አሁን ጨምሮልኛል 31 አግኝቻለሁ ማለት ነው። 31 አገኘው ማለት ነው። እንደዚህ እያደረጋችሁ ሰብስክራይብ እያደረጋችሁ ፖይንታችሁን በጣም ብዙ ማድረግ ትችላላችሁ። አሁን እንዴት ነው ሰብስክራይብ የምናገኘው ነው። ስለዚህ እሱን ለማድረግ እዚህ ላይ አድ የምትለው እንትን ካላችሁ አድ የምትለው ስትነኩ እዚህ ጋር ያስመርጣችኋል። ስለዚህ አሁንም ዩቲዩብ ሰብስክራይብ የምትለዋን እንመርጣለን ማለት ነው። ስለዚህ አድ ቻነል የምትለዋን ይህንን የእኛን የዩቲዩብ ቻናላችንን እንድናስገባ ይጠይቀናል ማለት ነው። ስለዚህ እሱን ለማድረግ እዚህ ላይ የራሳችን ዩቲዩብ ላይ እንገባለን ማለት ነው። ዩቲዩብ ላይ እንገባና ለምሳሌ እኔ ዩቲዩብ እዚህ ላይ ነው። እናንተም ማድረግ ትችላላችሁ። እሺ ስለዚህ ምን ታደርጋላችሁ? እዚህ ላይ እናንተ ሎጓችሁ ላይ ምልክቱ ላይ ክሊክ ታደርጉና ምን ታደርጋላችሁ? ዮር ቻናል የሚለው ላይ ትገባላችሁ። ለምሳሌ እንደዚህ አድርጋችሁ ዮር ቻናል የሚለውን ስትገቡ የራሳችሁን እንትን ታገኙታላችሁ ማለት ነው። ዩቲዩብ ቻናላችሁን አይዲያችሁን ታገኙታላችሁ። ከዛ ላይ እዚህ ላይ እንደምታዩት አድሬስ ባር የሚባል አለ። እዚህ ላይ አድሬስ ባሩ ላይ ታገኙታላችሁ። ይህን በሙሉ አይደለም ትወስዱት። እዚህ ላይ የምታዩትን እንደዚህ አድርጋችሁ ይችን ክሊክ አድርጋችሁ ከስላሽ ወደዚህ ያለዋን በሙሉ ክሊክ ታደርጉና ይችን ኮፒ አድርጋችሁ ሙሉ በሙሉ አይደለም አስታውሶ እዚህ ላይ እንዳትሸወሉ
እንደዚህ እናረግና ይቺን ኮፒ አርገን እንወስዳለን ከቅድሙ ላይ እንገባለን ማለት ነው። ስለዚህ እዚህ ላይ ይቺን ቅድም ኮፒ አርግናትን ፔስት እናረጋታለን ማለት ነው። እንደዚህ ፔስት እናረጋለን ማለት ነው። እሺ ስለዚህ ምን እናረጋለን አሁን እዚህ ጋር እንደምታዩት አመጣናል። ግን አዚያ በፊት አንድ ነገር ልንገራችሁ ዩቲዩብ ማለት ሰብስክራይባችሁን ሂድን ካረጋችሁ ታይሰራላችሁ። ሂድን አርጋችሁት ሆነ ወይም ደብቃችሁት ሆነ እሱን ማስተካከል አለባችሁ ማለት ነው። እንዲታይ ማድረግ አለባችሁ የሰብስክራይብ ቁጥሩን ማለት ነው። ስለዚህ እሱንም እንዴት ነው እንዲታይና ወይም ሰብስክራይብ መደበቅ የሚቻለውን የሚለውንም እሱንም ማየት ይችላልላችሁ ወይም ላሳያችሁ እዚህ ላይ እናንተ ታደብቆባችሁ ሆነ እንዴት እንዲታይ ማድረግ ይችላልን የሚለውን ወይም መደበቅ ከፈለጋችሁ እንዴት ምን ማድረግ አለባችሁ መሰራችሁ ዩቲዩብ ላይ ተገቡና ዩቲዩባችሁ ላይ ተገባላችሁ። ስለዚህ ዩቲዩብ ላይ ተገቡና ምን ታረጋላችሁ እዚህ ላይ ሎጎአችሁ ላይ ምልክቱ ላይ ተገቡና እንደዚህ ስታረጉት ዩቲዩብ ስቱዲዮ ምትላለች እሷ ላይ ክሊክ ታረጋላችሁ። ዩቲዩብ ስቱዲዮ ይላል እዚህ ላይ ዩቲዩብ ስቱዲዮ የሚለውን ክሊክ እናረጋለን። እሱ ሲመጣለን ከዛ እንደዚህ ከመጣልን በኋላ እዚህ ላይ እንደምታዩት በኢንስታግራም በኩል እዚህ ላይ ሴቲንግ ምትላለች። እንደዚህ ከመጣላችሁ በኋላ ሴቲንግ ምትለዋን ትመርጣላችሁ ማለት ነው። ሴቲንግ የሚለው ሲመጣልን እንደዚህ ይመጣል። ስለዚህ የት ላይ እንገባለን? ቻናል የሚለው ላይ እንገባለን ማለት ነው። ቻናል የሚለው ላይ እንገባለን። ቻናል ከገባን በኋላ ሶስት ነገር ቤዚክ ኢንፎ እና አድቫንስ ሴቲንግ ፊውቸር ኤሊጂቢሊቲ ይላል። አድቫንስድ ሴቲንግ ምትላለች። ስለዚህ ከዚ ላይ ሰብስክራይብ ካውንት ምትላለች። ዲስፕላይ ዘ ነምበር ኦፍ ፒፕል ሰብስክራይብድ ቱ ማይ ቻናል ምትላለች። እሷን ክሊክ ታደርጋላችሁ እንዲታይ። ያን ሰብስክራይብ እንዲያደርጓችሁ ከፈለጋችሁ ይቺን ክሊክ ማድረግ አለባችሁ። እንደዛ ካደረጋችሁ ታይሰራላችሁ። ስለዚህ ይቺን ቲክ ታደርጓታላችሁ። አይ እኛ አንፈልግም ካላችሁ ደግሞ ያን ከሰራችሁ በኋላ እንዲታይብን አንፈልግ ካላችሁ ይችን አሁን ባሳየዋችሁ መንገድ ገብታችሁ ይችን ክሊክ የነበረውን ማጥፋት ነው ማለት ነው። ይሄ እንደዚህ ካደረጋችሁት እንዲታይ ማድረግ ነው። ይሄን ካጠፋችሁ ደግሞ ሂድን ሆኗል ማለት ነው። ስለዚህ በዚህ መንገድ ሂድን ማድረግና ለማድረግ ትችላላችሁ ማለት ነው። ስለዚህ እንደዚህ ካደረጋችሁ በኋላ ነው እዚህ ላይ የሚሰራላችሁ ማለት ነው። እዚህ ላይ የሚሰራላችሁ ስለዚህ አሁን በኋላ እንደዚህ አድርጋችሁ ካስተካከላችሁ በኋላ አድ ነው የምትሉት። እንደዚህ ይመጣላችሁ ሪፍሬሽ የምትለው አንተካላችሁ። ከዛ በኋላ ሪፍሬሽ የምትላለች ይችን ምልክቷን አንድ ስትነኳት እንደዚህ ይመጣላችኋል። በፈለጋችሁት ነገር ታረጋላችሁ ማለት ነው። እዚህ ላይ ትመርጣላችሁ። ለምሳሌ እዚህ 30 የሚለው 30 ፖይንት የሚለውን ላድርገው። ያላችሁን መርጣችሁ አንዱን ተነካላችሁ። ለምሳሌ ላርገው ነው። ከዛ እንደዚህ ካረጋችሁ በኋላ እዚህ ላይ እንደምታዩት ኦኬ የምትላለች እዚህ ላይ እሷን ኦኬ እንላለን ማለት ነው። በዚህ መንገድ እንደዚህ አድርገን ጨርሰናል ማለት ነው። አሁን ሂደን ብናየው ሰብስክራይባችን ይጨምራል ማለት ነው። በዚህ እንደዚህ ያደረግን ሰብስክራይባችን መጨመር እንችላለን። ነፃ ሰብስክራይብ አገኘን ማለት ነው። በጣም አሪፍ ነው። ከወደዳችሁት ላይክ እና ሰብስክራይብ አድርጉ። ለሌሎች እንዲደርሳቸው ላይክ ሼር አድርጓቸው። ይህንን ያላዩ ሰዎች እንዲያዩ አድርጉት። መልካም ነገር መስራት ያው ለራሳችን ነው የሚጠቅም ማለት ነው። ስለዚህ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። ለሌሎች እንዲያዩ አድርጉ። ሰብስክራይብ ያልሞላላችሁ ብዙ ሰዎች ዩቲዩበሮች ስላሉ ለእነሱ እንዲያው ታድርጓቸው ማለት ነው። ይሄን ይመስላል ማለት ነው። አሁን እዚህ ጋር እንደምታዩት ቅድም 30 ነበር 31 ነበር 30ውን ስለገዛውበት እዚህ ላይ አንድ ቀርቷል ማለት ነው። ስለዚህ አሁን ሰብስክራይብ አግኝቻለሁ ማለት ነው። በዚህ እንደዚህ ያረጋችሁ ሰብስክራይባችሁን ማብዛት ትችላላችሁ። በጣም አሪፍ ነው። በዚህ መንገድ ስሩበት። በጣም አሪፍ ነው። ይመቻቸዋል ብዬ አስባለሁ። በተለይ ለጀማሪ ዩቲዩበሮች በጣም አሪፍ ነው። ይህን ይመስላል የዛሬው ፕሮግራሜ ማለት ነው።
ጋይስ ዛሬ ወሳኝ የሆነ ቪዲዮን ማሳያችሁ ማለት ነው። ምንድነው እንግዲህ በነጻ ሰብስክራይብ እናገኝበትን ዘዴ ነው ማሳያችሁ። እስከዛሬ ማንም ዩቲዩበር ያልነገራችሁን ሚስጥር ነው ማለት ነው መነግራችሁ። ስለዚህ እሱን ለማድረግ ምንድነው እኔ ዲስክሪፕሽን ስር ላይ ሊንኩን አስቀምጥላችኋለሁ ማለት ነው። እሱ ላይ ትገባላችሁ። እንዴት ነው ነጻ ሰብስክራይብ ማግኘት የሚችለው የሚለውን እሱን አንድ ባንድ አሳያችኋለሁ ማለት ነው። ይሄን ቪዲዮ በተለይ ጀማሪ የሆናችሁ ዩቲዩበሮች በጣም ስለሚጠቅማችሁ በጣም በጣም ማለት ነው ይሄን ቪዲዮ ከመጀመሪያው እስከ መጨረሻው ጊዜ ሰጣችሁ ማየት አለባችሁ ማለት ነው። ምክንያቱም ነጻ ሰብስክራይብ ነው የምናገኘው ማለት ነው። አሁን ወደፊት ሳሳያችሁ እንዴት እንደሆነ ታዩታላችሁ ማለት ነው። እንግዲህ ሊንኩን ስር አስቀምጥላችኋለሁ ወይም ቴሌግራም ላይ የቴሌግራም ሊንኩን ማታች አለላችሁ ከዛ ላይ ገብታችሁ ታገኙታላችሁ ማለት ነው። ቀጥታ ስትገቡ እንደዚህ ነው የሚመጣላችሁ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እንዴት ሳይን እናረጋለን እንዴት እንሰራለን የሚለውን መከታተል ትችላላችሁ ማለት ነው።